ታንዛኒያ ዳሬ ሰላም ውስጥ በሚስጥር ለቀና ሲካሄድ ቆየው ድርድር ከሸፈ መባሉን ዳሳዘናቸው በኦሮሚያ ክልል ኗሪዎች ተናገሩ። መንግስት ሸኔ በሚል ባሸባሪነት በፈረጀው ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ታጣቂ ቡድንና በኢትዮጵያ ፌደራላዊ መንግስት መካከል ሲካሄድ ቆየው ንግግር አለያም ውይይት ያለ ስምምነት መጠናቀቁ ኗሪዎቹን አሳዝኗል። በኦሮሚያ ክልል የቀለም ወለጋ የምስራቅና ሆሮ ጉድሩ ወለጋ ኗሪዎች የድርድሩ መክሸፍ ሳይሳካ በመቅረቱ እንደ አንድ አገር እንደ አንድ ሽማግሌ በጣም አሳዝኖናል። በጣም ነው ያዘነው። እንግዲህ ምንም ልማት የሚባል ነገር የለም። ከትናንትና ጀምረን እንግዲህ በጣም አስቸጋሪ ነው። የወጣውም መግለጫ በጣም ያስደነግጣል። በኢትዮጵያ መንግስትና የኦሮሞ ነጻነት ሰራዊት መካከል ለሁለተኛ ዙር በታንዛኒያ ዳሬ ሰላም ከተማ ሲካሄድ የነበረው ድርድር ያለ ስምምነት መጠናቀቅ የአካባቢውን የጸጥታ ችግር ሊያባብስ ይችላል ሲሉ ኗሪዎች ስጋታቸውን ገልጸዋል። በጣም በፍቅር በሰላም ያለው ህዝብ ማንኛውም ከማንኛውም ተስማምቶና ተጋብቶ የሚኖር ህዝብ ነው። ምንም ልዩነት የለንም። ልዩነት የሚባለውን ነገር ያየነው እኛ አሁን በዚህ በግፋግ በ3-4 ዓመት ውስጥ ነው የምናውቀው እንጂ ከዛ በፊት የምናውቀው ነገር የለንም። አሁንም በተስፋ የምንጠብቀው ስምምነት ቢኖር ኑሮ ያን የበፊቱ ኑሮ እናገኛለን ብለን በተስፋ እየጠበቅን ነበር። አሁን ያው ያለው ሁኔታ በጣም አሳሳቢ ነው። በኢትዮጵያ መንግስትና የኦሮሞ ነጻነት ሰራዊት መካከል በታንዛኒያ ለሁለተኛ ዙር ለሁለት ሳምንት ያህል የተካሄደው ድርድር ያለ ውጤት መጠናቀቁን ህዳር 11 ቀን 2016 12ኛ የፌዴሬሽኑ አካል በመሆን በቅርቡ የተደራጀው የደቡብ ኢትዮጵያ ክልላዊ መንግስት ዛሬ በይፋ ምስረታውን አካሄደ። ክልሉ በይፋ ወደ ስራ መግባቱን ያበሰረው ዛሬ የክልሉ የፖለቲካና የአስተዳደር ማዕከል በሆነችው የወላይታ ሶዶ ከተማ በተካሄደው የማጠቃለያ የምስረታ ማብሰሪያ ስነ ስርዓት ላይ ነው። በስነ ስርዓቱ ላይ የፌዴራል ባለስልጣናትና የክልል ርዕሳነ መስተዳድር ተገኝቷል። ለአዲሱ ክልል መቋቋሚያ ያሉትንም ገንዘብ ለግሷል። 32 ብሔር ብሔረሰቦች የሚገኙበት አዲሱ የደቡብ ኢትዮጵያ ክልል በ12 ዞኖችና በ6 ብዝሃ ማዕከላት የተዋቀረ ነው ተብሏል። የሐዋሳ ወኪላችን በዜና መጽሔት ዝርዝር ዘገባ ይኖረዋል። የጀርመን ፖሊስ ዛሬ በታታይ ሳክሶኒ ግዛትና በበርሊን ከተማ ባደረገው ድንገተኛ አሰሳ አውሮፓ ውስጥ ህገወጥ ስደተኞችን የሚያዘዋውሩ ሁለት ሰዎችን በቁጥጥር ስር አዋለ። ህገወጥ የሰዎች አዘዋዋሪዎቹ ከ200 በላይ ስደተኞች በህገወጥ መንገድ ወደ አውሮፓ እንዲገቡ አድርጓል ተብሏል። የጀርመን ፖሊስ በታታይ ሳክሶኒ ግዛት ውስጥ በ8 በርሊን ውስጥ ደግሞ በ6 ቦታዎች ላይ ድንገተኛ ፍተሻ አድርጓል። ድንገተኛ አሰሳውን ለማድረግ ወደ 260 ግድም የጸጥታ አካላት መሰማራታቸው ተገልጿል። ባለስልጣናት በቁጥጥር ስር ስለዋሉት ሁለት ተጠርጣሪዎች ማንነት ዝርዝር ማብራሪያ አልሰጡም። ሆኖም ዋና ከተማይቱ በርሊን ውስጥ የተያዘው አንደኛው ተጠርጣሪ የ23 ዓመት ወጣት ነው ብሏል። ሃኖቨር አቅራቢያ በምትገኘው ሌርተ ውስጥ በቁጥጥር ሲዋለው የ40 ዓመት ተጠርጣሪ ደግሞ በጀርመን ጎረቤት ኦስትሪያ የእስር ማዘዣ የተቆረጠበት ነው ተብሏል። የጀርመን ፖሊስ ድንገተኛ አሰሳዎችን በማድረግ ህገወጥ የሰዎች አዘዋዋሪዎችን በተደጋጋሚ ጊዜያት በቁጥጥር ስር በመዋል ይታወቃል። የእስራኤል ታጋቾችና የፍልስጤም እስረኞች ልውውጥ ቢያንስ ከአርብ በፊት እውን እንደማይሆን ተገለጸ። በአሜሪካ በአውሮፓ ህብረት በጀርመንና በሌሎች አሸባሪ ድርጅት በሚል የተሰየመው ሐማስና እስራኤል የተስማሙበት የአራት ቀናት የተኩስ ሰብአዊ ፋታ የሚጀምረው ዛሬ ነበር። በዛሬው ዕለት ግን ደቡባዊ ጋዛ ሰርጥ ከማለዳ አንስቶ ከአየር በቦምብ ስትደበደብ ውላለች። እስራኤልና የፍልስጤም መሪዎችን ለማነጋገር ወደ መካከለኛው ምስራቅ ዛሬ ያቀኑ የብሪታንያ የቀድሞ ጠቅላይ ሚኒስትር እና የአሁኑ ውጭ ጉዳይ ሚኒስትር ዴቪድ ካሜሩን በሰብአዊ ተኩስ ፋታው ተስፋ መሰነቃቸውን ገልጿል። ይህን የሰብአዊ ፋታ ተተግብሮ እናያለን ብለን ተስፋ እናደርጋለን። እንደሚመስለኝ ያ በጣም ጠቃሚ ነው፣ ምክንያቱም ታጋቾችን አስለቅቆ ለማምጣት የተመቸ አጋጣሚ ነው። ብሎም በዚያ ስምምነት ላይ የተሳተፉትን ሁሉ ስምምነቱ እውን መሆኑን እንዲያረጋግጡም ያስጠነቅቃል ብዬ ተስፋ አደርጋለሁ።
የሰብአዊ የተኩስ ፍታው አድራዳሪዎች ካታርና ዩናይትድ ስቴትስ ናቸው። በስምምነቱ መሰረት በሂደት 100 እስራኤላውያን ከጋዛ ሲለቀቁ 300 ፍልስጤማውያንን እስራኤል ትለቃለች ተብሏል። የመጀመሪያው ዙር የታጋቾችና ታሳሪዎች መለቀቅ ነገ እንደሚጀምር ተገልጿል። በዚህ መሰረት በነገው ዕለት ሐማስ 13 ሴቶችና ህፃናትን እንደሚለቅ ካታር አስተውቃለች። እስራኤል ባጸፋው 30 ሴቶችና አዳጊ ወንድ ልጆች እስረኞችን ትለቃለች ተብሏል። ሂደቱ ቀጥሎ በዚህ ሳምንት ውስጥ 50 እስራኤላውያንና 100 ፍልስጤማውያን እንዲፈቱም ስምምነት ተደርጓል። የመስከረም 26ቱ የሐማስ ድንገተኛ ጥቃት ከተሰነዘረ ጀምሮ 1200 እስራኤላውያን ሲገደሉ 240 ደግሞ ታግቷል። እስራኤል ባጸፋው ጋዛ ሰርጥ ላይ በተከታታይ ባደረገችው የአየር ጥቃት ከ14000 በላይ ሰዎች ተገድሏል። በሐማስ የሚመራው የጋዛ ሰርጥ አስተዳደር ከተገደሉት ውስጥ አብዛኞቹ ህፃናትና ሴቶች ናቸው ብሏል። ኔዘርላንድ ውስጥ ትናንት በተካሄደ የምክር ቤት ምርጫ ለነጻነት ፓርቲ PVV የተሰኘው እስልምና ጠል የፖለቲካ ድርጅት አሸነፈ። በኔዘርላንድ ምርጫ የምክር ቤት መቀመጫ ወንበሮችን በአብላጫ በማግኘት ያሸነፈው ፓርቲ ስደተኞችና ፍልስጤማውያንንም አጥብቆ ይቃወማል። አብዛኞቹን የአውሮፓ ህብረት ፖሊሲዎችን ደግሞ ከመቃወምም በላይ እንደ ብሪታንያ ከህብረቱ መውጣትን የሚያቀነቅን ነው። የፓርቲው መሪ ጊርት ዊልደርስ ፓርቲያቸው ያገኘውን ውጤት የማይታመን ብሏል። ይህ የቀኝ አክራሪ ፓርቲ በኔዘርላንድ አሸናፊ ትልቁ ፓርቲውን እንጂ ከ150 የምክር ቤት መቀመጫዎች ውስጥ ያገኘው 37ቱን ብቻ ነው። በመሆኑም መንግስት ለመሆን ከሌሎች ፓርቲዎች ጋር ጥምረት መፍጠር ይኖርበታል። ከዚህ ፓርቲ ጋር የትኞቹ ፓርቲዎች ተጣምረው ለመስራት ፈቃደኞች እንደሚሆኑ ግን ገና አልታወቀም። የተሰናባቹ ጠቅላይ ሚኒስትር ማርክ ሩተ ለዘብተኛ ቀኝ ዘመሙ ለነጻነትና ዲሞክራሲ ህዝባዊ ፓርቲ VVD 24 መቀመጫዎችን አግኝቷል። የሶሻል ዲሞክራቶቹና አረንጓዴዎቹ ፓርቲዎች ጥምረት 25 መቀመጫዎችን አሸንፏል። ቀደም ሲል ክርስቲያን ዲሞክራት የነበሩት ፒተር ኦሞትዚክት በቅርቡ የመሰረቱት አዲስ ማህበራዊ ውል NSC የተሰኘው ፓርቲ ከምክር ቤቱ 20 መቀመጫዎችን ለማግኘት ችሏል። በዓለማችን የሚገደሉ ሴቶች ቁጥር ካለፉት 20 ዓመታት ወዲህ ታይቶ በማይታወቅ ሁኔታ መጨመሩን የተባበሩት መንግስታት ድርጅት ተመድ አስታወቀ። እንደ ጎርጎሮስ አቆጣጠር ባለፈው ዓመት 89000 አዋቂና አዳጊ ሴቶች ሆን ተብሎ ግድያ ተፈጽሞባቸዋል። ይህንንም በተመድ የሴቶች ጉዳይ እንዲሁም የአደንዛዥ እጽና ወንጀል ጉዳዮች ጽፈት ቤቶች አስተውቋል። ከአጠቃላይ ሴቶች ላይ ከደረሰው ግድያ ከግማሽ በላይ ማለትም 55% የተፈጸመው በቤተሰብ አሊያም በአጋሮች ነው ብሏል ዘገባው። አብዛኞቹ በአዋቂና አዳጊ ሴቶች ላይ ግድያዎች የተፈጸሙት አፍሪካ ውስጥ ሲሆን ታንዛኒያ ደረ ሰላም ውስጥ በሚስጥር ለቀናት ሲካሄድ የቆየው ድርድር ከሸፈ መባሉ እንዳሳዘናቸው በኦሮሚያ ክልል ነዋሪዎች ተናገሩ። በኢትዮጵያ ፌደራላዊ መንግስትና የኦሮሞ ነጻነት ሰራዊት ታጣቂ ቡድን መካከል ሲካሄድ የቆየው ንግግር አሊያም ውይይት ያለ ስምምነት መጠናቀቁ ነዋሪዎችን እንዳሳዘነ ገልጿል። የእስራኤል ታጋቾችና የፍልስጤም እስረኞች ልውውጥ የመጀመሪያው ዙር ነገ እንደሚጀምር ተገለጸ። በአራት ቀኑ የሰብአዊ የተኩስ ፍታ ስምምነት መሰረት ልውውጡ ዛሬ ይጀምራል ተብሎ ተጠብቆ ነበር። የጀርመን ፖሊስ ከ200 በላይ ስደተኞች በህገወጥ መንገድ ወደ አውሮፓ እንዲገቡ አድርጓል ያላቸውን ሁለት ተጠርጣሪዎች ዛሬ በቁጥጥር ስር መዋሉን አስታወቀ። ፖሊስ ድንገት ባደረገው አሰሳ ሁለት ተጠርጣሪዎች በቁጥጥር ስር ያሉት በታታይ ሳክሶኒ ግዛትና በበርሊን